zadania que wyleci. O, no nie. Zatęgam. Bo kat się ruszył. Bez dziele też at się ruszył, bo zatęgnia chwila się ruszył. My chyba tu zatęgnie ma atnie ze się myta żuzi. My tatajnie ulicz no, klasu na tym rytu na tatajnie. Kaza wala se turki domu, a srauletenia srenia se dersi domu, brahanu na gandhi haragat jarlish. Yore debet brahanu na gandhi. Rasa tu satat anu fiti fiti yara chu a waladin aragazin kahon wan chintan bilish a zetarina kifin lish adada baka university lay awan zandurun de tafata matamaru chu university lay tol jalish anj mazay mazagib lish ha? Bet sabo ji shakalu? Bayaku shala chual, hinin bayaku shala chual unatini kono ehe bet amas na wari no bet am indet aina tulu di yafaran indon I don't mind hey bukendit na bara አው ብቅ እንድትነሄ በቀደም ለታ ይፈላልጠኛል ይቆራረጠኛል ለምትለው ነገር እሱን በዛው ከመና እንደሰጠ ብዬ ነው ችግር የለው ብቅ ባልስኪ በቃ ሌሎችም የታመሙ ካሉ ላካቸው ነገር ላይ ከዚህ በኋላ ሌላ ቦታ እንዳይሄዱ ቅናሽ እናደርጋለን ሁሉንም እንሰራለን በቃ ብቅ በልማ ግድ የለህም እንድናወራ ብቅ በል ሸምሱ እሺ እሺ ቻው እሺ እሺ ሰላም እንዴት ነሽ ደህና ነሽ አለን እንኳን ወደ ሳተናው ክሊኒክ መጣሽ እንግዲህ እኔ ዶክተር ሳተናው እባላለሁ ምን አጋጠመሽ ምን ልደሽ ምንሽ ናሞሽ ነው አረ ምንም ያሜ ነገር አለ እ ምንም ያሜ ነገር አለ ሁሉ ነገር ይነኛል ታዲያ ድምጽሽን ከፍ አድርገዋ ታዲያ ምንድነው ሁሉ ነገር ይንብረሽ ድምጽሽ ምን አገነኝ እ ያው ሁሉ ነገር ይነም ያሜ እንግዲህ ድምጽሽንም ይሆናል ነው ነው እሺ ችግር የለውም አረ ምን ደሞ ዛሬ በጣም የተጎዳች ሰው ነው የመጣችብኝ እሺ ስምሽ ማን ነው ሜላት ስምሽ ሜላት ሜላት ሩሽ እድሜሽ ስንት ነው 17 እድሜሽ 17 ጥሩ እሺ ደምሽ ተመረመርሽ አልካውን በፊት እሺ የደም አይነትሽ ምንድነው ኦ ጥሩ በቃ እሺ ስለዚህ አመመሽ ነገር አታውቂውም ማለት ነው እ ጥሩ በቃ የተጎዳሽ ትመስላለሽ ለአንቺ ነገሩ እሺ በቃ ምርመራ እናደርጋለን ችግር የለውም እ ምሽ ምርመራ እናደርጋለን አይዞሽ ደሞ እሺ ትራተበይ ብዙ አትጨናነቂ እሺ ህክምና ሲኬ ህመሙን እንትን ካልተናገሩ በሽታ ይገኝለትም እሺ እሺ አሁን ይሄ መተንፈሻሽ ነው እዚህ ጋር ተንፈሽ አይዞሽ ተንፈሽ አይ ተመሰጭ አይደለም ያልኩሽ ተንፈሽ ትንፈስ እሺ ያንኛው እስኪ እሺ እስኪ ልብሽ ላይ እስኪ እዚህ ጉልበትሽ አካባቢ እስኪ ጉልበትሽ ላይ እሺ አይዞሽ በቅ በቅ ችግርሽ እዚህ ላይ ነው ችግርሽን አገኘሁት እሺ እንኳን ደስ ያለሽ እ ችግርሽ አሁን የቱ ጋር መሰለሽ እንግዲህ እዚህ ልብሽ ላይ ችግር አለበት እንግዲህ ሌላው ነገር ይሄ ሁሉ ነገር ነው ስትይ ነው እንግዲህ አሁን እግርሽንም ሁሉ ነገርሽንም ቼክ አፕ ያደረኩትና ወይም እንግዲህ ልብሽ ላይ ነው ያለው ችግሩ እንግዲህ ምንድነው የሚያደርግሽ እስኪ አሁን አንቺ የሚሰማሽ ልብሽ አካባቢ የሚሰማሽ ነገር ልትነግሪ ትችያለሽ እ እንግዲህ ያው የሚሰማኝ ፍቅር ነው አ ምንድነው ማለት ነው ፍቅር ማለት ልትታከሚ ነው አይደል የሚመጣሽው ታዳኒ ታሪክ መጽሐፍ መስልሻለሁ እንዴ ተረፈቀር እንዴ እንዴ ታዳን ትርምም እችላለሁ ከመናም ማድናለሁ መቻለም አችላለሁ ችግር የለውም እንዴ እኔ ጋር የማይፈወስ በሽታ የለም ችግር የለውም እሱ ህክምና እንሰጣለን ግን ፈቀር አልሽኝ አይደለ ምን ላድርገው ፍቅሩ ላከመው አው በቃ መሰት ፈልጋለሁ ፍቅር ከኔ ውስጥ እንዲወጣ ስለም አሃ ከዛው ፍቅር ይዞሽ ነው ታዳ ምን ህክምና ተጀመራሉሽ አ አንተ እኮ ነው ያልከው ሁሉንም ሰጣለሁ ሁሉንም ሰጣለሁ ማለት እኮ ታዲያ ምን ላድርግሽ ታዲያ ፍቅር ከሰው ነው አይደለም ያፈቀርሽው ምን ላድርግሽ ታዲያ ሰውዬው ልግደለው ላስገድለው ምንድነው ታዲያ ነገሩ አልገባኝም እኔ ዶክተር ነኝ ስነ ምግባር አይፈቅድም ወይ ፖሊስ ጣቢያ ነርሽ እንግዲህ ምን ላድርግሽ ታዲያ እኔ የምፈልገው እሺ
በቃ እሱ መርሳት ነው። ከልቤ ውስጥ አውጥቼ መርሳት መጣን እስከ መፈጠሩ ማስታወስ ይህም ብቻ ልታደርግ ታዲያ መርሳት ነው። ምን ችግር አለው? እርሾ ታዲያ ለምን ገንዘብ ምን አስወጣሽ? ከሰውን ፍቅር ያዘኛልሽ አይደለ? ፍቅሩ መርሳት ነው የምትፈልጊው? እርሾ በቃ ታዲያ ምንድን ነው? አልቻልኩማ ዝም ብሎ እንደዚህ መርሳት። ኧረ አልቻልኩም ትለኛለሽ። ይሄ ኮንታል ነው እንዴ? ኪሎ የምትሸከሚው ነገር ነው እንዴ? ሰው አይደለሽም እንዴ? እርስት እርስት ነው በቃ። ፈቀርሽው አይደለ? በቃ እርስት ማድረግ ነው። አንተ ግን ፍቅር ይዞሃል እንዴ? ይዞኝ ነበር። ከዛ በኋላ ጠየኳት፣ አገባኋት። በቃ ምንድነው ታዲያ ይህን ያክል ምን ያጨናነቀኝ? እንደዚህ ነፍስሽ እስከሚያልቅ ድረስ ቆይ ኪሎሽ ካለሽ አሁን ሳየው በጣም ወረደ ነው ያለው። በፍቅር ምክንያት እንደዚህ ብስቁልቁል ብለሽ ሚስኪን ከምትሆኝ ለምን አታዩ? እኔ ነኝ እኮ የምወደው ሰው የወደኝም እኮ። ታዲያ ምን ይደረግ ታዲያ እንዴ? ግድ ውደዱኝ ይባላል እንዴ? ታዲያ ሙጭኝ ለምን ትያለሽ? ሙጫ ለምን ትሆኛለሽ ታዲያ? እኔ ያደረሳልኩ ሳት አደምላድርግ። ኧረ እንዴት ነሽ ገዳው? ታዲያሽ እንዴት ላድርግልሽ? አሁንሽ እንዴት ነው የሚያደርግሽ? ቆይ ምንድን ነው የሚያደርግሽ? ምግብ አያስበላኝም። ቁጭ ባልኩበት ሀሳብ ውስጥ ምግብ አይበላሽም? ታዲያ ምግብ አለመብላት አሁን ኑሮ ውድነትም አለ። ምግብ ባትበይ እኮ ችግር የለውም። ቀንሽ ለምግብ ጥሩ ነው። እውነቴን ነው። ብዙ ሰዎች ራሷን በፍቅር ምክንያት ምግብ ቢቀንሷን በቀን 7-8 ጊዜ የሚበሉ ይሄ ቁርጥ እያሉ በርገር እያሉ የሚበሉ ሰዎች እንደዚህ ፍቅር ይዟቸው ምግብ ቢቀንሱ ሀገሪቷ ራሷ ሀብታም ትሆናለች። እውነቴን እኮ ነው። ሌላስ? ሌላ በቃ ይናፍቀኛል። ይናፍቀሻል? አዎ። ለሊት እንቅልፍ አልይዘኝ ትምህርት ቤት ቁጭ ብዬ በቃ አስተማሪው ተማሪ ነሽ ጭራሽ ተማሪ ነሽ? ኧረ አንቺ ሳፈር ዲቼ ብዬ እውነት ያገር ሸክም ነሽ። 17 ዓመትሽ ሆኖ ተማሪ ሆነሽ ፍቅር ላይ ምናስ ምን አንጠላጠለሽ? ምን ይሰራልሻል? አርፈሽ ትምህርትሽን አትማሪም? በቃ በአጋጣሚ ያዘኝ ግን በቃ ለቃለኝ። አላርጅ ጎደብ ይመስል አላርጅ ኮነብሽ? ኧረ ቤተሰቦች ይሻቃሉ? ባያውቁ ይሻላቸዋል። ይህንን ባያውቁ ይሻላቸዋል። እውነቴን እኮ ነው። ይሄ በጣም አስነዋሪ ነው። በጣም እንዴት አይነት ትውልድ እያፈራን እንደሆነ አይዶን ማይንድ ሄይ። እሻው ምን ላድርግልሽ? በቃ ጥሩ ምን ላድርግልሽ? ምን እኔ ከኔ አሁን እንደምትፈልግ በቃ አሁን እኔ ጋር የምፈልገው ቀንድ ረሳው እስከ መፈጠሩ እሺ እስከ መፈጠሩ እንዲረሳ ከሆነ ማስገደል ነው ያለብሽ። ከዛ ውጭ ደግሞ በሕክምና አስፈላጊ ሆኖ ከተገኘ እንግዲህ እኔ እንግዲህ አሁን አንቺ ለቤተሰብ ሸክም ነሽ፣ ለእኛም ሸክም ነሽ። ለሙያችን ስነ ምግባር ራሱ በጣም ይሄ ከኢቲክስ ይወጣ ነው። ሁለተኛ ነገ አገር ታበላሻለሽ። ከአንቺ ራሱ ሰዎች ምን ይማራሉ? ትምህርት ትማሪያለሽ ሲባል ገና ስንተኛ ክፍል ነሽ? በቃ አትጨርሹም። በዚህ አይነትሽ አትጨርሹም። ዘጠነኛ ክፍል አትጨርሹም። ምክንያቱም 9 ማት ነው ይዘሽ የመጣሽው። እዚህ የምታጠኙ ልጁን ነው፣ ክላሱን ትምህርቱን አታጠኝም። ከዛ በኋላ ስትወድቂ ደግሞ 12ኛ 10ኛ ስደርሽ ደግሞ ብርሃኑ ነጋ እንዲያደርግ ትያለሽ። የወረደበት ብርሃኑ ነጋ። እራሳችሁ ሳታጠኑ ፊት ፊት እያላችሁ ወለድን አረገዝን ከአሁኑ አንቺ እንትን ብለሽ 9ኛ ክፍል ነሽ አይደለ? በቃ ዩኒቨርሲቲ ላይ አሁን ዘንድሮ እንደተፈተኑት ተማሪዎች ዩኒቨርሲቲ ውስጥ ትወልጃለሽ አንቺ። በዛ ይመዘግብ እ ጥሩ ነው ያለሽው። ለማንኛውም አሁን አንድ ነገር ነገርሽ፣ እሱ መርሳት ነው የምትፈልጊው። ፍቅር ነው ያዘሽ አይደለም? እንግዲህ እኔ ጋር ሁለት አይነት ሕክምና አሉ። ሲወርድ ሲዋረድ የመጣ ባህላዊ ሕክምና አለኝ፣ ዘመናዊ ሕክምና አለኝ። ዘመናዊ ሕክምና ምንድነው? ፍቅር ሲባል ልብ በይ ፍቅሩን ከልብሽ ውስጥ ለማስወጣት አሁን ግዴታ ኦፕሬሽን ማድረግ አለ። ኦፕራሲዮን ማረጋለህ ግዴታ። እየሰማሽ ነው አይደለም? ፍቅር ነው ያዘሽ። ፍቅር ማለት ደግሞ ከውስጥ ነው፣ አንጀትሽን ሰርስሮ ውስጥ ነው ያለው። ስለዚህ ከውስጥ ለማስወጣት ስለሆነ ማድረግ ያለብን ነገር ኦፕራሲዮን እናደርግሻለን አልኩሽ። 30 ሺህ ብር። አዎ 30 ሺህ ብር ያስከፍልሻል። ኖ ይሄ እኮ በመንፈስ ወይም ደግሞ ጸልየን አይደለም የምናስወጣው እኮ። እንዴ ዶክተር፣ 30 ሺህ ብር ከየት አመጣለሁ? እኔ እኮ 30 ሺህ ብር ገና ተማሪ ነኝ። ተማሪ ሁኛ መጀመሪያ ነበር እኮ። ታዲያ ትምህርትሽ ላይ እኮ ታዲያ ፍቅር ይቅርብኝ ማለት የነበረብሽ። ተማሪ ሆነሽ ፍቅር ያልቀረብሽ፣ ተማሪ ሆነሽ ኦፕሬሽን ለማድረግ ይቅርብኝ ትያለሽ እንዴ? አጋጣሚ እኮ ነው። በቃ ምን ላድርግ? ይሁን ያጋጥምሽ። እኔ ምን ላድርግ ታዲያ? አጋጣሚም አጋጣሚ ነው። እሺ ተይው፣ አንቺ ዋጋ የለሽም። በጣም አንድ ሌላ መድኃኒት አለ በባህላዊ ሕክምና የሚሰጥ መድኃኒት አለ፣ ግን እሱ ልብ ማለት ይጠበቅብሻል። ይሄ የምሰጥሽ ባህላዊ ሕክምና ወንድ የሚባል ጭራሽ ምን ያስጠላሽ? አንድ ወንድ አይደለም። እኔም እሱን ነው የምፈልገው። ሁሉንም ወንድ ነው የሚያስጠላሽ አልኩሽ እኮ። ይሻልሻል ይሁን እንደዛ። ተይ ቆመሽ ትቀሪያለሽ በኋላ። ችግር የለውም ይሁንልሽ።
ይችግር የለው ምን አገባኝ። ለሱ 500 ብር ያስከፍልሻል። በባህላዊ መንገድ የተቀመማለ እሱን በመርፌ አርጂ ወጋሻለሁ። ወንድ የሚባል ነገር ጭራሽ በቃ ገና ስታዩ አንገሸግሽሻል። ይሁንልሽ ተስማምተሻል። እሺ በቃ ጥሩ። ስለዚህ እሱን እንወስዳለን። እዚህ ጋር ይሄው በራስሽ እንትን ስም ሜላት አይደለም። እሺ በቃ ወንድ የሚባል እንዲያስጠላኝ ከዶክተር ሳተናው በፈቃደኝነት መድኃኒት ተወግቻለሁ። ሜላት እዚህ ጋር ፈርሚ። ይኸው እዚህ ጋር ፈርሚ፣ እገላግልሻለሁ። በቃ ሁለተኛ ወንድ የሚባል በቃ ጥሩ። እሺ ምን እናደርጋለን አሁን? ምንድነው መሰለሽ፣ አሁን አንቺ ይኸው አስፈላጊ ሆኖ ከተገኘ አሁን አልፈልግም ብለሻል። ከአርባ ከሀምሳ ዓመት በኋላ ተመልሰሽ ትመጫለሽ። እሺ ከአርባ ከሀምሳ ዓመት በኋላ ተመልሰሽ ትመጫለሽ። እሺ ከአርባ ከሀምሳ ዓመት በኋላ በስተመጨረሻ ቢያንስ በእድሜሽ መጨረሻ ቢያንስ ወንድ ብታይ ጥሩ ነው። ወንድ ራሱ ጣዕሙን ብታይ በኋላ ጥሩ ስለሆነ በኋላ እንትን አደርጋለሁ። እሺ ና ክንድሽ ላይ ነው መወጋሽ እዚህ። ከዛ በኋላ ወንድ የሚባል ነገር አስጠላሻል። እሺ አይዞሽ በቃ። እሺ በቃ ገላግዬሻለሁ። ዋይ ቁጭ በይ እንጂ አሁን እኮ አይደለም የሚተውሽ። ሜቢ ኢን ዋን ኦር ቱ መንዝ ሊፈጅ ይችላል። በአንድ ወር በሁለት ወር ውስጥ ሊሆን ይችላል። ገብቶሻል አይደለም? ከዛ እንትን ካላለ ደግሞ ተመልሰሽ ትመጫለሽ። ወንድ የሚባል ሁለተኛ እንትን አትይም። እሺ ይህ ፍቅር ፍቅር የሚያጫውትሽን ትተሽ ትምህርትሽን ተማሪ እንጂ። እሺ በቃ ሂጂ፣ ሰላሙን ሂጂ። እዛ እንትን ዋጋ ክፍይ፣ ካሸሪ ዋጋ ክፍይ፣ ይሳል ክፍይ፣ ካሸሪ ዋጋ በቃ ቻው። ምን አይነት ነገር ነው? ሰውነቷ እኮ ምን ምኑ አልቋል። ምናታል ሆ እንዲህ አይነትን ሕክምና ጀመርን ማለት ነው። በቃ ጥሩ ገንዘብ ከተገኘበት ምንም ችግር የለውም። ዋናው እሱ ነው።